ክቡራን የኢትዮቤስት አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ ይያልን ለዛሬ ህዳር 10 2013 ዓመተ ምህረት ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል እስከመጨረሻው እንድትከታተሉ ጋብዘናችሁ የሀገር መከላከያ ሚኒስቴር ከተለያዩ ሀገራት ለተወከሉ ወታደራዊ አታሼዎች በህልውናው ዘመቻው ዙሪያ ማብራሪያ እየሰጠ ነው። የመከላከያ ሚኒስቴር ዶክተር ቀናያ አደታ በተገኙበት ነው ከ45 ሀገራት ለመጡ የወታደራዊ አታሼዎች ማብራሪያ እየሰጠም ይገኛል። ገለጻው ጽንፈኛ ቡድኑ ላይ የተወሰደ ያለውን የግ ማስከበርና የህልውና ዘመቻ ግብ መነሻና አሁን ያለበት ደረጃን በተመለከተ ትኩረት ማድረጉ ተነግሯል። ሚኒስትሩ ሁሉንም አይነት የሰብአዊ መብት ጥሰቶች ሲፈጸም እንደነበር በማውሳት የሀገር መከላከያን በመጓድ ክህደት የፈጸመው ቡድን ለፍርድ ማቅረብ አስፈላጊና ግዴታ በመሆኑ የተገባበት ዘመቻ ስለመሆኑን ማስረድቷል። ቡድኑ ራሱን ለጦርነት ሲያዘጋጅ መቆየቱ ሳይንስ ህገ መንግስቱን የተጻረሩ በርካታ ተግባራትን መፈጸሙንና ለሀገር ህልውና ስጋት የሆነውን ቡድን ወደ ህግ ማቅረብ የዘመቻው ግብ እንደሆነ ማብራርቷል። ቡድኑ በሚነዛው ፕሮፓጋንዳ ዘመቻ በህዝቡ ላይ እየተወሰደ ያለው ርምጃ በማስመሰል ለማቅረብና ዓለም አቀፋዊ መልክ ለመስጠት ከፍተኛ ጥረት እያደረገ መሆኑንና ይህም በተኩስ አቁም ሰበብ ጊዜ ለመግዛት ጥረት እያደረገ መሆኑን ተገልጾላቸዋል። ዘመቻውም ህዝቡንና ንጹሃንን ከወንጀለኛው ቡድን በለየ መልኩ እየተካሄደ መሆኑንም ማብራሪያው ሰጥቷል። የትግራይ ክልል ጊዜያዊ አስተዳደር በክልሉ ከሚንቀሳቀሱ ህጋዊ የፖለቲካ ፓርቲዎች ጋር በዛሬው ዕለት ውይይት አካሂዷል። በወቅታዊ ጉዳዮች ዙሪያ ትኩረቱን ያደረገው ውይይት ላይም በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋን ጨምሮ በክልሉ የሚንቀሳቀሱ ህጋዊ የፖለቲካ ፓርቲዎች ተወካዮች ተገኝተዋል። በመድረኩም በክልሉ ሰላም ለማምጣት በሚደረጉ ጥረቶች ዙሪያ ምክክር ተደርጓል ተብሏል። እንዲሁም በጊዜያዊ አስተዳደሩ በቀጣይ ሊሰሩ በታሰቡ ሰላም የማስፈንና ሌሎችን ጉዳዮች ዙሪያ የፖለቲካ ፓርቲዎች ተሳትፎ ምን መምሰል አለበት የሚለው ላይም ሐሳብ ተነስቶ ውይይት ተደርጎበታል። በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በክልሉ ሊሰሩ የታሰቡ ስራዎች ዙሪያ ለተሳታፊዎች ገለጻ አድርገዋል። በዚህም ባለ 6 ነጥብ ረቂቅ ቻርተር ዝግጅት መደረጉን ጠቅሰው ከነዚህም ውስጥ ያስተዳደር መዋቅር ማስተካከልና የክልሉ ኢኮኖሚ እንዲያንሰራራ ማድረግ በቻርተሩ መዘርዘራቸው ነው የተናገሩት። በተጨማሪም በትግራይ ክልል ሰላምና ደህንነትን ማረጋጋት፣ የህግ የበላይነትንና ፍትህን ማስጠበቅ፣ በክልሉ ተቋረጠውን ማህበራዊ አገልግሎት ማስቀጠልና ፖለቲካ ፓርቲዎች በሀገራዊ ምርጫ በነጻነት እንዲወዳደሩ ማስቻልን በቻርተሩ ተዘርዝሯል። የፌደራል መንግስት በትግራይ ክልል ያካሄደ ያለው ህግን የማስከበር ዘመቻ መሆኑን በጠቅላይ ሚኒስቴር ጽፈት ቤት የዴሞክራሲያዊ ማዕከል ግንባታ ሚኒስቴር አቶ ዛዲክ አብርሃ ገለጹ። አቶ ዛዲክ ከቢቢሲ ፎከስ ኦን አፍሪካ ሬዲዮ ጋር ባደረጉት ቆይታ በትግራይ ክልል ውስጥ እየተካሄደ ያለው የህግ የበላይነትን የማስከበር እርምጃ ነው ብለዋል። በኢትዮጵያ ውስጥ የርስ በርስ ግጭት የለም ያሉት አቶ ዛዲክ የርስ በርስ ግጭት የሚባለው ቢያንስ በሰዎች መካከል ግጭት ሲኖር ነው ብለዋል። አሁን እየተወሰደ ያለው ህገ ወጡን የህዋት ጁንታ አባላትን ለህግ ለማቅረብ የሚደረግ ህግን የማስከበር እርምጃ መሆኑን በመጥቀስ የትግራይ ህዝብ ከፌደራል መንግስቱ ጋር እየተጋጨ አይደለም ያሉት አቶ ዛዲክ ይልቁንም የክልሉ ህዝብ በህገ ወጡና አምባገነኑ ቡድን አፈና ውስጥ ነው የሚገኘው ብለዋል። የክልሉ ነዋሪዎች ወደ ሱዳን እንዲሰደዱ እያደረገ ያለውም ይህ ህገ ወጥ ቡድን ነው ያሉት አቶ ዛዲክ ይህን የሚያደርገው ዓለም አቀፍ ትኩረትን ለመሳብ በማለም መሆኑን ገልጸዋል። በስደት ወደ ሱዳን የሄዱት ዜጎቻችን ናቸው ያሉት አቶ ዛዲክ ስለዚህ የኢትዮጵያ መንግስት ዜጎቹን በሰላም ወደ ቤታቸው ለመመለስ ከሚመለከታቸው የሱዳን ባለስልጣናት ጋር በቅርበት እየሰራ መሆኑን ማረጋግጠዋል። የኤርትራ ጦር ከኢትዮጵያ ሰራዊት ጋር ሆኖ ጥቃት እየሰነዘረብን ነው በሚል ለሚቀርበው ውንጀላም አቶ ዛዲክ በሰጡት ምላሽ ይህ ከእውነት የራቀ ነው። የኢትዮጵያ መንግስት በአፍሪካ ጠንካራ ከሆኑ መንግስታት ውስጥ አንዱ ነው። የኢትዮጵያ ሰራዊትም አቅም ከኢትዮጵያ አልፎ ለሌሎች ሀገራትም የሚተርፍ ነው ብለዋል። በምላሻቸው የኢትዮጵያ ሰራዊት በትግራይ ክልል ህግን ለማስከበር በቂ ነው ያሉት አቶ ዛዲክ ስለዚህ የውጭ ሀገራት ድጋፍ አያስፈልግም ሲሉም ተናግረዋል።
የመያዣ ትዛዝ የወጣባቸው የህዋት ቡድን አመራሮች ከድርጊታቸው ተቆጥቦ በሰላም እጅ እንዲሰጡ ጥሪ ቀርቦላቸዋል። የህዋት ቡድን ታጣቂዎች እንደማይካድራ ባሉ ቦታዎች በሰላማዊ ሰዎች ላይ ጥቃት መፈጸማቸውን በተለያዩ ሚዲያዎች ሲዘገብ ቆይቷል። ቡድኑ ከዚህ ቀደም ባሉት ጊዜያት በተለያዩ ቦታዎች ተመሳሳይ ችግሮችን ሲፈጠር መቆየቱ ተገልጿል። የፌደራል መንግስት በእነዚህ የጥፋት ድርጊቶች ተጠያቂ የሆኑ አካላትን ለፍርድ ለማቅረብ ያለውን ቁርጠኝነት በድጋሚ አረጋግጧል። በትግራይ የህግ የበላይነትን የማስከበር ስራ የመጨረሻው ምዕራፍ ላይ የሚገኝ መሆኑ የተገለጸ ሲሆን ጽንፈኛው የህዋት ቡድን ኃይሎች እንደማይካድራ ባሉ ቦታዎች ላይ የፈጸሙት ድርጊት በኢትዮጵያ ህግም ሆነ ባለም አቀፍ ህግ በወንጀል ሊያስጠይቅ የሚችሉ ጥፋቶች መሆናቸው ሊገነዘብ ይገባል መባሉን ከአስቸኳይ ጊዜ አዋጅ መረጃ ማጣሪያ ያገኘነው መረጃ ያመለክታል። የኢትዮጵያ መንግስት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን በተመለከተ ቅሬታ እንዳለውና ደስተኛ ለመሆኑን አምባሳደር ሬድዋን ሁሴን ገለጹ። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይና የውጭ ጉዳይ ሚኒስቴር ዴኤታው አምባሳደር ሬድዋን ሁሴን ዛሬ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ዶክተር ቴድሮስ በአገሪቱ ውስጥ ምን እንደተከሰተ ከመንግስት በኩል ለመረዳት አለመሞከራቸውን ገልጸዋል። በተጨማሪም ዶክተር ቴድሮስ አንዳንድ በሮችን ማንኳኳታቸውን መንግስት እንደሚያውቅ አመልክተው ይህንን በተመለከተ መንግስት በቀጣይ ምን ማድረግ እንዳለበት ይወስናል ሲሉ ተናግረዋል። በተያያዘም የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከፌደራል መንግስቱ ጋር ግጭት ውስጥ የሚገኘው ህዋትን የሚደግፍ የማግባባት ስራ አከናውነዋል ሲሉ የኢትዮጵያ ጦር ኃይሎች ኤታማዦር ሹም ጄኔራል ብርሃኑ ጁላ ከሰሱ። ሶስተኛ ሳምንቱን በያዘው በፌደራል መንግስቱ ሰራዊትና በትግራይ ክልል ኃይሎች መካከል እየተካሄደ ባለው ግጭት በመቶዎች የሚቆጠሩ ሰዎች መሞታቸውና በሺዎች የሚቆጠሩ መሰደዳቸው እየተነገረ ነው። ዶክተር ቴድሮስ የዓለም ጤና ድርጅት ኃላፊ ከመሆናቸው በፊት በህዋት በሚመራው መንግስት ወቅት የኢትዮጵያ ጤና ሚኒስቴርና የውጭ ጉዳይ ሚኒስቴር ሆነው ማገልገላቸው ይታወቃል። ቢቢሲ ዋና ዳይሬክተር ላይ የቀረበውን ክስን አስመልክቶ ምላሽ እንዲሰጡ ጥያቄ ቢያቀርብም እስካሁን ምላሽ አልሰጡም ብሏል። የሀገሪቱ ሰራዊት ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ በሰጡት ጋዜጣዊ መግለጫ ላይ እንዳሉት ህወሓትን ለመደገፍና የጦር መሳሪያ እንዳያገኝ ለማድረግ ዶክተር ቴድሮስ ያልፈነቀሉት ድንጋይ የለም ብለዋል። ከኢትዮጵያ ህዝብ ጎን ቆመው እነዚህን ሰዎች ያወግዛሉ ብለን አንጠብቅም። እነሱን ለመደገፍ ሁሉ ነገር ሲያደርጉ ነበር። ጎረቤት አገራት ጦርነቱን እንዲያወግዙ ሲቀሰቅሱም ነበር ብለዋል ጄኔራል ብርሃኑ። የጦር መሳሪያ እንዲያገኙ ሲሰራላቸውም ነበር ብለዋል። ከሶስት ዓመት በፊት የዓለም ጤና ድርጅት ዋና ኃላፊ ሆነው የተመረጡት ዶክተር ቴድሮስ የኮሮና ቫይረስ ወረርሽኝን መከሰት ተከትሎ በዓለም ዙሪያ እውቅናን አግኝተዋል። በፌዴራል መንግስቱና የትግራይ ክልልን በሚመራው ህወሓት መካከል ለወራት የቆየውን አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደው ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ በትግራይ በሚገኘው የሰሜን እዝ ላይ በክልሉ ኃይሎች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወስድ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት አምርቶ ሁለት ሳምንት አልፎታል። አሁን ቀረጻ ላይ በደረሰን መረጃ መሰረት ዶክተር ቴድሮስ አድሃኖም ዛሬ በሰጡት መግለጫ በኢትዮጵያ ውስጥ ባለው ሁኔታ ለየትኛውም ወገን አልወገንኩም ሲሉ አስታውቀዋል። ከሰሞኑም እሳቸውን በሚመለከት እየወጡ ያሉ ዘገባዎችም እውነት አይደሉም ብለዋቸዋል። እኔ የምወግነው ከአንድ ወገን ብቻ ነው፣ እሱም ከሰላም ጋር ነው ብለዋል። ዶክተር ቴድሮስ አድሃኖም በመግለጫቸው ሁሉም ወገኖች ለሰላምና ለሲቪሎች ደህንነት መጠበቅ እንዲሰሩ ጥሪ አቅርበዋል። ክቡራን የኢትዮጵያ አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቃል።